مسناكل بسوال انيسيا لمركوس غوزوي كبرونيان اما ملاك دقبي هجيت زرقتوال اما ملاك دقبي هجيت زرقتوال يلبين بلبين يزي كفيتش قوم يالليو يهودي بهودي يزي كفيتش قوم يالليو كان ليني قرهولو عانشين مارج عالليو اناتي هو يسمي عمال جنيل عالليو كان ليني قرهولو
አንቺን መርጫለሁ እናቴ ሆይ ስሜን አማልጅኝ ላለው ቆሜ ስራሜ ጤነኛ መስላለው የውስጤን ጎዶሎ እኔ አውቃለው ድንግል ሆይ ቀረቢ አይዞ ልጄ በይ የጭንቀቴን ካባ አውልቅሽ ታይልኝ የጭንቀቴን ካባ አውልቅሽ ታይልኝ የልቤ በልቤ ይዝ ከፊትሽ ቆም ያለው የሆዴ በሆዴ ይዝ ከፊትሽ ቆም ያለው ካለኝ ነገር ሁሉ አንቺን መርጫለሁ እናቴ ሆይ ስሜ አማልጅኝ እላለሁ ካለኝ ነገር ሁሉ አንቺን መርጫለሁ እናቴ ሆይ ስሜ አማልጅኝ እላለሁ ያለው ሰው ፈጽሞ አይተክዝም አንድ ቀን ይስቃል አልቅሶም አይቀርም አዘኔን በደስታ ለውጪው እናቴ በደስታ ልዘምር በቀረው ሕይወቴ በሐሴት ልዘምር በቀረው ወቴ የልቤ በልቤ ይዝ ከፊትሽ ቆም ያለው የሆዴ በሆዴ ይዝ ከፊትሽ ቆም ያለው ካለኝ ነገር ሁሉ አንቺን መርጫለው እናቴ ሆይ ስሜን አማልጅኝ እላለው ካለኝ ነገር ሁሉ አንቺን መርጫለሁ እናቴ ሆይ ስሜን አማልጅኝ እላለሁ አሁን ጎዶሎ በውስጤ አለና ድንግል ሆይ ቀረቤ ዛሬም እንደገና እዚች ትንሿ ለጥቂቷ እድሜ እንደ ክፋኛ ኖር ቅን አርጊ እናቴ እንደ ክፋኛ ኖር ቅን አርጊ እናቴ የልቤ የልቤ በልቤ ይዝ ከፊትሽ ቆም ያለው የሆዴ በሆዴ ይዝ ከፊትሽ ቆም ያለው ካለኝ ነገር ሁሉ አንቺን መርጫለሁ እናቴ ሆይ ስሜ አማልጅኝ እላለሁ ካለኝ ነገር ሁሉ አንቺን መርጫለሁ እናቴ ሆይ ስሜ ዘማሪ ሲሳይ ዝማሬ ላይ ያሰማልን ዝማሬ ላይ ያሰማልን ያገብሎ ዘመን ይባርክልን አንድ ምስክርነት ነገር ያጭው መልካም ከዚህ በመቀጠል እንግዲህ መልእክቶቹን በኋላ እንነግራቸዋለን ከተታ እንግዲህ የሚወስዳቸው የእለቱን ትምህርት የሚያስተምሩን የምንወዳቸው የምናከብራቸው የደራችን የሲከተው ወንጌል ተራራን እና የነፋይታ ንሳት መምህር መጋቢ አዲስ ዶክተር ሮዳስ ታደሰ ይሆናሉ። እሳቸው የሚያስተምሩበትን እኛ የምንሰማበትን ዘንቦና አምላካችን ይቀድልን። ቀጥታ ወደ እሳቸው እንዳቸዋለን። በስመ አብ ወወልድ ወመንፈስ ቅዱስ
አሃዱ አምላክ ክብር አባታችን መላከ ሰላም መምራክሊሎ የቤተ ክርስቲያናችን ዋና አስተዳዳሪ ክብር ሊቃኤላፍ ቀሲስ አብርሃም የቤተ ክርስቲያናችን ምክትል አስተዳዳሪ ክብር መጋቤ ስብሐት ኪዳኔ የቤተ ክርስቲያናችን ዋና ጸሐፊ ክብር ሊቀማይምራን መሰረት ሊቀመዘምራን ኤርሚያስ መምህር ዘላለም ይቃውንተ ቤተ ክርስቲያን አባቶቻችን ሚመናን ሚመናቱላችሁ አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም እንደምን ቆያችሁ እንደምን አረፈዳችሁ እንደምን ሰነበታችሁ ሉል እግዚአብሔር ሁላችንንም በህይወትና በሰላም ጠብቆ ለታላቁ በዓላችን ለበዓለ ደብረ ዘይት እንኳን በሰላም አደረሰን አደረሳችሁ እንግዲህ ይህን መርሐ ግብር በመላው ዓለም ሚመናን እየተከታተሉት ነው የቀጥታም ስርጭት እየተላለፈ በመስመር ላይ በጣም ብዙ ሺዎች ይታዩኛል ስለዚህ እየተከታተሉት ነውና እግዚአብሔር አምላክ በውስጥም በውጭም ያሉትን ምስጢሩን ጥበቡን ለኛም ገልጦ ለሁሉም ማስተዋል ልቡናን ሰጥቶ ምስጢረ ደብረ ዘይትን እንድናውቅ እንድንመረምር እንዲያደርገን ቅዱስ ፈቃድ ይሁንልን ወንዘ ይነብር እግዚአብሔር ውስተ ደብረ ዘይት ቀርቦ ሀቤሁ አርዳይሁ ጌታችን በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ወደ እርሱ ቀረቡ የማቴዎስ ወንጌል ምዕራፍ 24 ዛሬ በመላዋ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን የክብር ባለቤት የጌታችን የመድኃኒታችን ኢየሱስ ክርስቶስ ዳግመኛ ለፍርድ መምጣቱ ሚነበብበት ሚተረጎምበት ነው ሌሊት በተቆመው መዝሙር በተሰበከው ቅዳሴ ላይ ምስባክ በተነበቡት ምንባባት በተነበበው ወንጌል ላይ የክብር ባለቤት የጌታችን የመድኃኒታችን ኢየሱስ ክርስቶስ ዳግመኛ መምጣት ከመምጣቱም አስቀድሞ ደብረ ዘይት ላይ በተለይ ለሐዋርያት አባቶቻችን ስለተናገራቸው ከመጽሐፉ በፊት ምድር ላይ ስለሚከናወኑት ምልክቶች ቤተክርስቲያን የምታስተምርበት ታላቅ ዕለት ነውና ዛሬም እንደ እግዚአብሔር ቸርነትና እንደ እግዚአብሔር ቅዱስ ፈቃድ በማቴዎስ ወንጌል ምዕራፍ 24 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለጴጥሮስ ለያዕቆብ ለዮሐንስ ለእንድርያስ የነገረውን ምስጢረ ምጽአቱን እንማራለን የምስጢር ባለቤት እግዚአብሔር አባታችን እግዚአብሔር ሕይወታችን እግዚአብሔር ንጉሳችን እግዚአብሔር መምህራችን እግዚአብሔር ጸሐያችን የሕይወት እንጀራችን የሕይወት መጠጣችን የወደ ምሕረቱ ባለቤት አንተ ነህና ምስጢሩን ጥበቡን ትገልጽልን ዘንድ ቅዱስ ፈቃድ ይሁንልን የማቴዎስ ወንጌል ምዕራፍ 24 ላይ ጌታችን በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ የቤተ መቅደሱን ነገር ያሳዩ ዘንድ ጀመሩ። የማቴዎስ ወንጌል ምዕራፍ 23 የመጨረሻው ቁጥር ላይ ቤተ መቅደሳችሁ ይፈርሳል ብሎ ነግሯቸው ነበርና ፀሐይ ሲፈነጥቅበት ሲያሸበርቅ አይተው አቤቱ አንተ ቤተ መቅደሱ እንዴት ይፈርሳል ትላለህ ብለው ወአራይዎ ንድቀ ህንጻሁ ያማረ የህንጻውን አሰራር ግንቡን አሳዩት። ጌታችን ግን ምን አለ? ደንጊያ በድንጋይ ላይ ሳይፈርስ ቀርም ብሎ በሰባ ዓመተ ምህረት ላይ ቤተ መቅደሳቸው እንደሚፈርስ ነገራቸው። ያን ጊዜ እንግዲህ በእውነት ተነሽ ትንሽ ነገር ሲነግሩ ብዙ ምስጢር መጠየቅ ለማን ነውና የዳግመኛ የመምጣቱን ምልክት ጠየቁት። መጀመሪያ ምልክቱ ምን አለ? ማንንም እንዳያስታችሁ ተጠንቀቁ አለ። ተጠንቀቁ የሚለው ላይ አስመሩበት። ብዙዎች እኔ ክርስቶስ ነኝ ይያሉ በስሜ መጣሉና ብዙዎችንም ያስታሉ በማለት ተናገረ። ይሄንን እንግዲህ ሲያስተምራቸው እሱ ከመምጣቱ ማስቀድሞ ሐሰተኞች ክርስቶሶች ምድር ላይ መጥተው ነበር። የሐዋርያት ሥራ ምዕራፍ 5 ቁጥር 36 እንደምታነቡት ቴዎዳስ ዘግብጽና ይሁዳ ዘገሊላ የሚባሉ ተነስተው ክርስቶስ ሳይሆኑ ክርስቶስ ነን በማለት ሰዎችን አስከትለው ከነተከታዮቻቸው ጠፍተው ነበር። የክብር ባለቤት ኢየሱስ ክርስቶስ ከቅድስት ድንግል ተወልዶ ዓለምን አድኖ ወደ ሰማይ አርጎ ዳግመኛም በሚመጣበት ጥቂት ጊዜ ሲቀረው ደግሞ ብዙ ሐሰተኞች ክርስቶሶች ምድር ላይ እንደሚመጡ ማን አስተማረ? ራሱ ክርስቶስ አስተማረ። ብዙ ክርስቶስንን ብለው የተነሱ ብዙ ሰዎችን ያሳቱ ሰዎች አሉ። ተራዎቹን እንለፋቸውና በመጨረሻው ዘመን ግን 3 ዓመት ከ6 ወር ምድርን የሚያስተዳድር አንድ ሐሰተኛ ሰው ገና ምድራችን ትጠብቃለች። ኒውክለር ቢፈነዳ ምን ቢሆን ምን ቢመጣ ይሄ ሁሉ ሳይሆን ዓለም አያልፍም። ሐሳዊ መሲ የሚባል ሐሰተኛ ሰው ይመጣል። ያን ጊዜ ግን ከባዱ ነገር ምንድነው? በዮሐንስ ራእይ ምዕራፍ 13 ከቁጥር 13 እስከ 14 እንደተጻፈው ይሄ ሐሰተኛ ሰው እሳት ከሰማይ ማውረድ ይችላል። ከቃሉ ጋር ናችሁ?
እንኳን ሰው እሳት ከሰማይ አወረዶ ዛሬ ማንንም ሞኛ ሞኝ እንኳን ሰውን እየነዳ መሄድበት ዘመን አለ ተመልከቱ እሳት ከሰማይ ያወርዳል ድንጋዮች ሁሉ በመታት ታምሩ አምላክ ነው ብለው እንዲመሰክሩ ያደርጋል በተለይ ቅዱስ ጳውሎስ ምን አለ የእግዚአብሔር ቀን ወይም የጌታ ቀን መጣ ብላችሁ እንዳደነግጡ ይላል ሁለተኛ ተሰሎንቄ ምዕራፍ 2 ላይ ሐሰተኛው ይመጣል አለ የመታት ታምራት ምድር ላይ ይሰራል ይልቁኑ እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ ይቀመጣል ይላል ይሄ ሐሰተኛ እግዚአብሔር ከዚህ ይጠብቀን ተመልከቱ የመታት ታምር የዓለም ሁሉ ተከተለው ይላል ዮሐንስ ራእይ በራእዩ ሲጽፍ ዓለም ሁሉ ይከተለዋልና ያወሬው ቁጥር 666 ነው ሐሰተኛ ነው 666 ይባላል በእውነት የሱ ማህተም የሌለበት ሰው እንዳይገዛ እንዳይሸጥ አድርጎ ምድርን የሚያስጨንቅበት ዘመን ይመጣልና ባለቤቱ ተጠንቀቁ ብዙዎችንም ያስታሉ አለ እግዚአብሔር ከስተት ይጠብቀን ዛሬ በክርስትናው ስም ብቻ ወደ 45000 ቤተ እምነት ተመስርተዋል አንድ እግዚአብሔር አንዲት ሃይማኖት አንዲት ጥምቀት ብሎ ብርሃነ ዓለም ቅዱስ ጳውሎስን ቢሰብክ ተመልከቱ ጌታ የተናገረው ነገር ሊደርስ ሊፈጸም በክርስትናው ስም ብቻ ወደ 45000 ዲኖሚኔሽኖች ተቋቁመዋል በተለይ ከ16ኛው ክፍለ ዘመን በኋላ ስለዚህ ትንቢቱ እየደረሰ እየተፈጸመ እያየነው ነው ማለት ነው ሁለተኛው ምልክት ጦርንም የጦርንም ወሬ ተሰሙ ዘንድ አላችሁ ይሊሆን ግድ ነውና ተጠበቁ ግን አትደንግጡ ይላል ለዚህ ደግሞ መፍትሄው አለመደንገጥ ነው ዳሩ ግን መጨረሻው ገና ነው ህዝብ በህዝብ ላይ መንግስትም በመንግስት ላይ ይነሳል ይላል እዚህ ላይ ጥያቄ መጠየቅ አለብን ጦርንም የጦርንም ወሬ ነው ያለው ጦር አንድ ነው የጦር ወሬ ሁለተኛ ነው የጦርነት ወሬ ማለት ዜና ማለት ነው አሁን ዓለም ከተፈጠረ ጀምሮ እኮ ጦርነት አለ ምን ያስደንቃል ትሉት ይችላልላችሁ በርግጥ ጦርነት የተጀመረው ምድር ላይ አይደለም በሰማይ ነው በሰማይም ሰልፍ ሆነ ሚካኤልና መላእክቱ ዘንዶን ተዋጉ ይላል አልቻላቸውም ይላል ራእይ 12:7 ላይ የመጀመሪያው ጦረኛ ከሰው ወገን ማን ነው ቃኤል ነው ወንድሙን አቤልን በምን ገደለው? በድንጋይ ገደለው። ከዛ በኋላ ሰዎች ቀስት እየሰሩ ጦር እየሰሩ ሾተል እየሰሩ ጋሻ እየሰሩ በፈረስ ጋልበው እርስ በርስ መጋደል ጀመሩ። አሁን ከፍ አለ ማለት ነው። ከድንጋይ ወዴት ሄደ? ወደ ጎራዴ ሄደ፣ ወደ ጦር ሄደ፣ ወደ ሾተል ሄደ፣ ወደ ጋሻ ሄደ። በዚህ ስንደነቅ ደግሞ ወደ ምን ሄደ? ወደ ጥይት መጣ ማለት ነው። ሰዎች ተኩሰው ጥይት ሰርተው ፈንጂ ሰርተው ቦምብ ሰርተው የሚጋደሉ ሆነ በዚህ ስንደነቅ አሁን ተራቀቀ ዘመናችን ጉድ አሳየን አውቶሚክ ቦምብ መጣ እጅግ የሚከብደው ኒውክለር ቦምብ ተሰራ ሚግ ተዋጊ ጀት ሲገርመን ድሮኑ መጣ ጌታ እየተናገረ ያለው ስለ ተራ ጦርነት አይደለም መንደር ከመንደር ጋር ስለሚዋጉ ጦርነት አይደለም ወይም አንድ ሀገር ከአንድ ሀገር ጋር ስለሚጋጩ ተራ ግጭት አይደለም ዓለም አቀፍ ስለሆነ ነገር ነው በቃሉ ጋር ናችሁ ሰዎች ዝም ብለው መንደር ለመንደር ሲፋለሙ የጌታ ነገር ደረሰ ይላሉ አይደለም ጌታ እየተናገረ ያለው ስለ መንደር አይደለም ስለ ጎጥ ጦርነት አይደለም ጌታ ስለ ዓለም ጉዳይ ነው የተናገረው በተለይ ዓለማችን ሁለት ታላላቅ ጦርነቶች አስተናግዳለች አንደኛው ከ1914 እስከ 1918 የመጀመሪያው ዓለም ጦርነት ተነሳ እጅግ አሰቃቂ ነበር 22 ሚሊዮን ሰዎች በጦርነቱ አልቀዋል ስንት አልቋቸው ቁጥር መቼም ቀላል አይደለም 22 ሚሊዮን ሰዎች ረገፉ ከዛ በኋላ ከ1939 እስከ 1945 ሁለተኛው ዓለም ጦርነት ተቀሰቀሰ የሰማችሁኝ ነው ሁለተኛው ዓለም ጦርነት ሲቀሰቀስ 60 ሚሊዮን ሰዎች በጦርነቱ ረገፉ እንግዲህ ከአንደኛው ዓለም ጦርነት መሳሪያ የሁለተኛው ዓለም ጦርነት መሳሪያ እጅግ ይከብዳል እንደውም በዘመኑ አልበርት አንስታይን አቶሚክ ቦምብ ሰርቶ ሂሮሺማና ናጋሳኪ ላይ አሜሪካ ጣለች በጣም ከባድ ነበረው ድመቱ ብቻ በዛ ጦርነት 60 ሚሊዮን ሰዎች አለቁ አሁን ግን ሶስተኛው እግዚአብሔር እንደው በቸርነቱ እንዳይቀሰቀሰው ቅዱስ ፈቃድ ይሁንልን እንጂ ከተቀሰቀሰ ግሎባል ሴኩሪቲ ፋውንዴሽን እንዳረጋገጠው ከ15000 በላይ የኒኩለር መሳሪያዎች ተሰርተዋል እየሰማችሁ ነው ኒኩለር ስራይ ስላችሁ የድሽቃና መንተን እንዳይመስላችሁ ኒኩለር ቦምብ ማለት ከባድ ነገር ነው
6970 የኒኩለር ቦምብ ራሻ ታጥቃለች 7300 የኒኩለር ቦምብ ራሻ ታጥቃለች ቀጥላ አሜሪካ ናት 6970 አካባቢ ወይ አካባቢ የሚደርስ ኦልሞስት ወደ 7000 እየተቃረበ ነው የኒኩለር ቦምብ ታጥቀዋል ሌሎችም ሀገራት እንዳያቀማቸው 100ም የታጠቃለ 200ም የታጠቃለ አነስተኛ ቁጥርም የታጠቃለ አሁን እንደምታዩት ዘመናችን በጣም ጭንቀት ውስጥ ነው አሁን በዩክሬን ምክንያት ሀያላኑ የተፋጠዋል እየሰማችሁ ነው ተፋጠዋል እኛ ምንም አይመስለን እዚህ የኖርን እንጂ ተፋጠዋል አይበለውና ወይ ራሻ ወይ አንድ ሀገር ቀድሞ ኒውክሌር ቦምብ ተኮሰ ማለት አሁን የምናያት ሀገር ነገ አይደል የለችም ማለት ነው ዓለም ሁሉ ይደበላለቃል ማለት ነው ኒውክሌር ዝም ብሎ አይመስላችሁ ብልጭ ታው እንኳን ሩቅ ሀገር ሄዶ ያልተተኮሰበት ሀገር ሄዶ አይንን የማሳወር አቅም አለው ይብቻ አይደለም ሞገዱ እንኳን ሰዎችን ከመኖር ወደ አለመኖር ይለውጣል ይብቻ አይደለም የሰዎችን ሴል ነው የሚለውጠው አሁን ሴል አለን እንንቀሳቀሳለን ኒኩለር የተተኮሰበት ያጨረር ያገኘው ሰው ግን ሴሉ አፉ የተጣመመ በካንሰር የተጎዳ ጭንቅላቱ ያበጠ ሰው ነው እዛ አካባቢ የሚኖረው ማለት ነው ዛሬ ድረስ የሮሺማና ናጋሳኪ የሚወለዱ ሰዎች አይናቸው የጠፋ ሰውነታቸው የጎበጠ መርዝ ነው ኦርቶዶክሳውያን ይህ ብቻ አይደለም የኬሚካል የጦር መሳሪያዎች በገፍ የተሰሩበት ዘመን ነው እንዶ አይበለውና ጦርነቱ ተቀሰቀሰ ማለት እቺ ምታዩት ኪምተዋት ዓለም ሌላ ቅርጽ ነው ማለት እግዚአብሔር ይጠብቀን ስለዚህ ጌታ ግን ያለው ምንድነው ጦርንም አለ የጦርንም ወሬ ተሰማላችኋል አያችሁ ድሮ ጦርነት ሲካሄድ ሌላ ሀገር አይሰማም አሁን ግን የትም ሀገር ጦርነት ቢካሄድ ወሬው ወይም ዜናው በቀጥታ ስርጭት ይታያል በጣም እኮ የሚገርም ዘመን ላይ ደርሰናል አንድ ሳይንቲስት አለ አልበርት አንስታይን ይባላል ምን አለ ስለ ሶስተኛው ዓለም ጦርነት ሲናገር ሶስተኛው ዓለም ጦርነት በምን እንደሚነሳ አላቅም ይላል ሶስተኛው ዓለም ጦርነት በምን እንደሚነሳ አላቅም የማቀው ግን አራተኛው ነው ይላል አራተኛው ጦርነት ከተቀሰቀሰ ጦርነቱ ሊሆን የሚችለው በእንጨትና በድንጋይ ነው ይላል ምን ማለት ነው ገብታችሁ ጦርነቱ በምን እንደሚሆነው ሚያለው ሶስተኛው ከተቀሰቀሰ በኒውክሌር ነው ሊሆን የሚችለው በቃ አለቀ ኒውክሌር ከተተኮሰ ደግሞ ይሄ የምታዩት ፎቅ ይሄ የምታዩት ህንጻ ሁሉ ድምጥ ማጡ ጠፍቶ ሰዎች ወደ ኋላ ዘመን ተመልሰው እንደገና በእንጨት በጋሻ በጦር መፋለም ይጀምራሉ አራተኛው ጋር ብሏል ስለዚህ ከባድ ነው ማለት ነው አሁንኛ በትንንሽ ጦርነቶች እንደነቃለን አሜሪካ እንገራችሁ ትልቅ ምስጢር ነው ምነግራችሁ በዶናልድ ትራምፕ ጊዜ ምን አደረገች? ስምንተኛ የጦር ኃይል አቋቋመች። ምን ያስደንቃል ብትሉ የጦር ኃይሉ የተቋቋመው ምድር ላይ ሳይሆን ሰማይ ላይ ነው። ስፔስ ፎርስ ይባላል። የሰማይ ብርጌድ። እዛ ላይ ሰዎች እንዳሉ ታውቃላችሁ። ስፔስ ስቴሽን አለ መሄድ። ሳተላይቶች አሉ። አሁን ኢንተርኔቱ የሞባይሉ የሚተላለፈው ቴሌቪዥን የምታዩት ብዙ በተላኩ ሳተላይቶች አማካይነት ነው። ብዙ ሺህ ሳተላይቶች በህዋው ላይ አሉ። አሁን እንግዲህ ኪለር ሳተላይት አሉ ገዳ ሳተላይቶች አሁን ጦርነት ከዚህ የሚተኮስ አይመስል ወደፊት ከላይ ነው የሚለቁብን ማለት ነው ዝግጅቱ ከሌለ ደካማ ከሆነ ከላይ ነው ጦርነቱ ማለት ነው ስፔስ ፎርስ ተቋቁሟል ስለዚህ የወደፊቱ ጦርነት እንደውም ምድር ላይ ሳይሆን ህዋው ላይ ጭምር ይሆናል እንደማለት ነው ሰዎች በዚህ ደረጃ ገስግሰው ሄደዋል እኛ ቁጭ ብለን እያወራን ያለነው እኛ ብቻ ነን ከምድር ጋር ሰዎች ገስግሰዋል ይሄ ብቻ አይመስላችሁ ወደፊት ሰዎች ሁሉ ላይዋጉ ይችላሉ ጥቂት እድሜ ሰጥቶን ብቻ እንየው እላቸዋለሁ የሮቦት ወታደሮች እየተሰሩ ነው የሮቦት ወታደሮች ማለት ማይቆስሉ ማይደሙ ምንም የማይሆኑ ሰው ከብረት ጋር እንዴት መዋጋት ይችላል ሮቦት ወታደሮች እየተሰሩ ነው ሰው ሰራሽ አስተውሎት አርቲፊሻል ኢንተለጀንስ እየመጣ ነው ዓለም በጣም እየፈጠነ ነው እናንተ እኛ ከምናስበው በላይ ዘመኑ እጅጉን እየገሰገሰ ነው መጽሐፍ ቅዱስ ግን አስቀድሞ አስጠንቅቆናል በትንቢተ ኢዩኤል ምዕራፍ 2 ቁጥር 7 ላይ እንዲህ ይላል ፊታቸው የፈረስ ፊት ይመስላል ይላል እየሰማችሁ ነው ፊታቸው የምን ፊት ይመስላል የፈረስ ፊት ይመስላል ሰዎች አይደሉም መጽሐፍ ቅዱስ ያልተናገረው ነገር የለም እንደ ሃያላን ይወጣሉ እንደ ሰልፈኞችም በቅጥሩ ላይ ይወጣሉ
እያንዳንዱ በመንገዱ ላይ ይራመዳል ከርምጃቸው አያፈገፍጉ ሰዎች ያልሆኑ ሌሎች ተዋጊዎች ይመጣሉ ምድር ላይ አሁን ተዋጋ ገሌ ከገሌ እንዳትል ወደፊት ሌላ አይተን የማናቀው የጦር አይነት ነው ምናየው ከርምጃቸው አያፈገፍጉ ማለት ሰው ቢሆን ያፈገፍጋል አንዱ ካንዱ ጋር አይጋፋም እያንዳንዱ መንገዱን ይጠፈጥባል በሰልፍ መካከል ያልፋሉ እነርሱም አይቆስሉም ማለት ነብዩ ምን አይሉ ሰው ይቆስላል ይደማል እነዚህ ግን አይቆስሉ በከተማ ያኮበኩባሉ በቅጥሩም ላይ ይሮጣሉ ወደ ቤቶችም ይወጣሉ እንደ ሌባም በመስኮቶች ይገባሉ ምድሪቱም ከፊታቸው ትናወጣለች ሰማያት ይንቀጠቀጣሉ ፀሐይና ጨረቃ ይጨልማሉ ከዋክብትም ብርሃናቸውን ይሰውራሉ አለ እንዴ ዘነት ተዋጊ ሰምታችሁ ታውቃላችሁ መጽሐፍ ቅዱሱ ገልጦታል ግን አልተፈጸመም ምናልባት በእኛ ዘመን ሊፈጸም ይችላል በሚከተለውም ሊፈጸም ይችላል ሲስተም ናቸው ማለት ነው አንዱ ካንዱ ጋር አይጋፋም ማለት ቀጥታ መንገዳቸውን ይሰው የሚሄዱ ባጥር ውስጥ በበር ውስጥ በመስኮት ውስጥ መሽለክ የሚችሉ የማይቆስሉ ሰው ይመጣሉ ምኖች ናቸው እኛ እናውቅ ብቻ መጽሐፉ ተናግሯል ስለዚህ ጦረንም የጦረንም ወሬ ተሰማላችሁ ሲል ይሄን ሁሉ ማሰብ ያስፈልጋል ቀጠለ ባለቤቱ ረሃብ ቸነፈር የምድር መናወጥ በልዩ ልዩ ስፍራ ይሆናል አለ ረሃብ ያስደንቃል ወይ ረሃብማ ነያይቆብስ በረሃብ ምክንያት ግብጽ ተሰደው የለ እንዴ ዓለም ከተፈጠረ ጀምሮ ረሃብስ በስቶ የለ እንዴ ካዳም ውድቀት በኋላ ቢባል ጌታችን እየተናገረ ያለው ስለ መንደር ረሃብ አይደለም አንድ ክልሉ ስለ ተነሳ ረሃብ አይደለም ስለ ዓለም አቀፍ ሁኔታ ነው ረሃብ 10 አስከፊ ረሃቦች ምድር ላይ ተነስተዋል 20ኛው ክፍለ ዘመን 21ኛው ክፍለ ዘመን ላይ አንደኛው ቻይና ነው ከ1958 እስከ 1962 ረሃብ ተቀስቅሶ 30 ሚሊዮን ሰዎች በረሃቡ ምክንያት አልቀዋል እየሰማችሁ ነው አሁን የመጨረሻው ዘመን ረሃብን በደንብ ነግራችኋለሁ 30 ሚሊዮን ሰዎች አለቁ ቀጥሎ ሶቪየት ህብረት ከ1921 እስከ 1922 9 ሚሊዮን ሰዎች በረሃብ ምክንያት አልቀዋል ቀጥሎ ሶቪየትና ዩክሬን በ1932 እስከ 34 ወደ 8 ሚሊዮን ሰዎች በረሃብ ምክንያት አልቀዋል ሰሜን ምዕራብ ቻይና በ1927 አካባቢ 6 ሚሊዮን ሰዎች አለቁ ቻይና ሄናን በ1943 5 ሚሊዮን አለቀ ሰሜን ኮሪያ በ1995 እስከ 99 3.5 ሚሊዮን ሰው በረሃብ ምክንያት ይወጡ ተሰናብቷል ህንድ በንጋን 7ኛ በ1943 ከባድ ረሃብ ተቀስቅሶ 3 ሚሊዮን ሰዎች እንደ ቅጠል ረግፈዋል እግዚአብሔር ከረሃብ ይጠብቃል 8ኛ ቻይና ሁናን በ1929 2 ሚሊዮን ሶቪየት በ1946 2 ሚሊዮን ካምቦዲያ በ1979 እስከ 2 ሚሊዮን ሰዎች በምን አለቁ በረሃብ አለቁ አሁን ማስተዋል ያስፈልጋል ማለት ነው መጨረሻው ዘመን ላይ ግን ነው ምናቸው የሰማችሁ ነው በመጨረሻው ዘመን ላይ ግን ዓለም አቀፍ ረሃብ ይነሳል ይሄን ማለት ዓለም አቀፍ ረሃብ ሲነሳ ግን እንዳሁኑ 2 ሚሊዮን ሰዎችን ብቻ የሚጨርስ አይመስላችሁ የምድራችንን አንድ ሶስተኛ ነው ይዞም ሄደው ሲሶ ይላል በተለይ በዮሐንስ ራእይ ምዕራፍ 8 ምዕራፍ 9 ምዕራፍ 16 አንብቡ ሰባት ሥራ የሚሰሩ መላእክት ይነሳሉ በመጨረሻው ዘመን እነዚህ ሥራቸው አንደኛ አዝሬትን አትክልትን የእጽዋትን ምርት አንድ ሶስተኛ መቀነስ ነው ሌላው የባህር ፍጥረታትን አንድ ሶስተኛ መቀነስ ነው እና ውሃን መመረዝ ነው አለቀ የሰው ልጅ ውሃ ከተጠማ አትክልቶች ካጣ ከፍተኛ ረሃብ ይከሰትበታል ይሄን የተናገረው ክርስቶስ ነው ማንም አይደለም በዮሐንስ ራእይ ምን ይላል ፊተኛው መልአክ ነፋ ደምም የተቀላቀለበት በረዶና እሳት ሆነ ወደ ምድርም ተጣለ የምድርም ሲሶ ተቃጠለ የዛፎችም ሲሶ ተቃጠለ የለመለመ ሳር ሁሉ ተቃጠለ ይላል ከብቶች ሁሉ የሚመገቡት ምንድነው ንገሩኝ እስቲ ሳር ነው አይደለ የከብቶች መኖ አንድ ሶስተኛ ከጎደለ ሰዎች ደግሞ ከብትን አርደው መብላት አይችሉም ምክንያቱም ከብቶች በምግብ እጦት ምን ይሆናሉ ይሞታሉ ቀጠለ የለመለመ ሳር ሁሉ ተቃጠለ ይላል አንድ ሶስተኛው ምታዩት አለ ሀፍ ሳይሆን አንድ ሶስተኛ ሲሶ ይነሳል ሁለተኛው መልአክ ነፋ
በሳት የሚቃጠል ታላቅ ተራራን የሚመስል ነገር በባህር ተጣለ። የባህር ሲሶ ደም ሆነ። በባህር ከሚኖሩት ህይወት ካላቸው ፍጥረቶች ሲሶ ሞተ። ያሳመርት በአንድ ሶስተኛ ይቀንሳል። ይሄ ገና አልተፈጸመ። ይሄ ወደፊት ገና ምድራችን ምታስተናግደው ነው። ይሄ ግሎባል ፋሚን ነው። ዓለም አቀፍ ምንድነው? ረሃብ ነው ማለት ነው። ስለዚህ ያ ስራ በመጨረሻው ዘመን ይሆናል። መቼም የማይሆን ነገር የለም። ተጣልጓል ናቸው አይደል? በደም አስተዋል ያስፈልጋል። ቀጥሮ ምልክት አድርጎ የተናገረው ቸነፈር ነው። ጥቂቶቹን ብቻ ነው መነግራችሁ ሰዓት ስለሌለ ብዙ አልሄድም። ቸነፈር ማለት ተላላፊ በሽታ ማለት ነው። ልክ እንደ ኮቪድ አይነት ማለት ነው። በጣም 10 ገዳይ ቸነፈሮች ምድር ላይ ተከስተዋል። ስንት? 10 በ165 ዓመተ ምህረት ትልቁ ቸነፈር አንቶኒን ፕሌግ ነው። ያ ቸነፈር ወይም ተላላፊ በሽታ እንዳሁኑ አይነት ማለት ነው ተነስቶ 5 ሚሊዮን ሰዎች ጨረሰ። በ541 ደግሞ ጁስቲኒያን የሚባል ቸነፈር ተነስቶ 25 ሚሊዮን ሰዎችን እንደ ቅጠል አረገፈ። ከባዱ በ1346 የተከሰተው ነው። ብላክ ዴዝ ይሉታል፣ ጥቁር ሞት ማለት ነው። ከ75 ሚሊዮን እስከ 200 ሚሊዮን ሰዎች ነው የጨረሰው። ከባድ ነው አይደል? 200 ሚሊዮን ሰው አስቡት ጨረሰ። በ1852 ኮሌራ 1 ሚሊዮን ሰዎች ጨረሰ። በ1889 ጉንፋን 1 ሚሊዮን ሰዎች ጨረሰ። በ1910 800 ሺህ ሰዎች ረገፉ። እያለ ቀጥሎ አሁን ምን ላይ ገባ? እስቲ ስሙ ምንድነው? እሱ ደግሞ ስንት ሰው ጨረሰ? 6 ሚሊዮን ሰዎች ጨርሷል በዓለም አቀፍ ደረጃ። ስለዚህ ጌታችን ጦርነትን ተናገረ፣ ረሃብን ተናገረ፣ ቸነፈርን ተናገረ። ቀጥሎ የምድር መናወጥ በልዩ ልዩ ስፍራ ይሆናል ይላል። የመሬት መንቀጥቀጥ ማለት ነው። የመሬት መንቀጥቀጥ አንድ ቦታ አይደለም ጌታ ያለው፣ በልዩ ልዩ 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 ስፍራ። በቃ አለቀ። እንደውም ሉቃስ 21:11 ላይ ታላቅ የምድር መናወጥ ይላል። ሉቃስ ላይ ለይቶ ታላቅ ነው ያለው። ዝም ብሎ ተራ ነገር አይደለም። ኦርቶዶክሳውያን የምድር መናወጥ እኛ ብዙ ላናውቅ እንችላለን፣ ግን መሬት ተናወጠች ማለት ከተማ ሙሉ ምን ሆነ ማለት ነው? ወደመ ማለት ነው። ያው ማግኒቲዩዱ ወሳኝ ነው። ታሪክ የመዘገባቸው 6 ርዕደ ምድር አሉ፣ በጣም ዓለምን አስጨንቀው የነበሩ። ቺንሲ ቻይና በ1556 ትልቅ የመሬት መንቀጥቀጥ ተከስቶ ቢያንስ ማግኒቲዩዱ ወደ 8 ይጠጋል። ከባድ ነው። 830 ሺህ ሰው ነው ባንዴ የሞተው። ባንዴ 830 ሺህ ሰው። ሶሪያ ነሐሴ 8 በ1138 230 ሺህ ሰው አለቀ። ሱማትራ ኢንዶኔዥያ ታሳስ 26 ቅርብ 2004 እንደ ጎርጎሮሳዊ የዘመን ቀመር 9.1 ማግኒቲዩድ። ከባድ ነው። 9 ተሰምቶ የማይታወቅ እንግዲህ በዛ 200 ሺህ ሰው አለቀ። ኢራን በ856 200 ሺህ ሰው አለቀ። ካንቶን ጃፓን መስከረማን በ1923 142800 ሰው አለቀ በርዕደ ምድር። ጌታ የተናገረው ግን አሁንም አልተፈጸመም፣ ወደፊት ግን ይፈጸማል። ይሄ ምንድን ነው ብትሉኝ ራእይ 16 ከ18 እስከ 20 እንዲህ ይላል። እስቲ አብረን እንበለው። እንደው አብረን ስንል ደግሞ ይዋሃደናል። ታላቅም በሉ እስቲ፣ ድምጻችሁ አይሰማም። ታላቅም የምድር መናወጥ ሆነ። ሰው በምድር ከተፈጠረ ጀምሮ እንዲህ ያለ መናወጥ ከቶ አልነበረም። ከሁሉ በለጠ ታላቂቱ ከተማ በሶስት ተከፈለች፣ የአሕዛብ ከተማዎች ወደቁ። ይህን ዮሐንስ ነው የተናገረው። ሉቃስ ላይ ለይቶ ደብረ ዘይት ንባብ ላይ ማለት ነው። ታላቅ አለ። ይሄ የምድር መናወጥ ገና አልተነሳ። ዓለም ከተፈጠረ ጀምሮ ያልሆነ ወደፊት ግን የሚሆን አለ። ያ ከተማዎችን ሁሉ ያወድማል። ይህ የምታዩት ያው በጦርነት የተረፉትን የአሕዛብን ከተማዎች አፈረሰ ይላል። ታላቂቱ ከተማ ያላት አናውቃትም ማን ትሆን፣ ጊዜ ገልጣታል። ለስንት ተከፈለች ይላል? ለሶስት ተከፈለች ይላል። ይሄ ነው አሁን የመጨረሻ በሰማይ ያለውን ምልክት ነግሬያችሁ በአምስት ደቂቃ ትምህርት ልጠቅልለው፣ ምክንያቱም ብዙ ነው የዛሬው ምስጢር። ሉቃስ 21:11 ላይ ለይቶ የሚያስፈራም ነገር አለ። ይሄ ነገር ይገርመኛል። እኔ ወንጌልን ሳነብ በጣም የሚደንቀኝ ይሄ ነው። የሚያስፈራም ነገር ከሰማይም ታላቅ ምልክት ይሆናል ይላል።
ሚያስፈራ ላ ነገር ምንድነው? ሚያስፈራ ላ ቢላችሁ ሲያስቡ ይሆነ ሚያስፈራ ላ ሲባል ይሆነ ለአይን ሚያስደነግጥ ነገር አለ ማለት ነው። እሱን ነገር በዝርዝር በሄድበት ደስ ይለኝ ነበር፣ ግን ሰዓቱ አይፈቅድም። ሚያስፈሩ ነገሮች አባቶቻችን፣ አያቶቻችን፣ ቅድማያቶቻችን ያላዩት ምናልባት እኛ ልናየው እንችላለን፣ ላናየውም እንችላለን። መጪው ትውልድም ግን ሚያየው ነገር አለ። እነዚህ ምንድናቸው? ራእይ 9 ከ6 እስከ 19 አንብቡ። የታሰሩ መላእክት የሚፈቱበት ጊዜ አለ። በጣም ከባድ ዘመን አለ። ከጉድጓድ ውስጥ በሄኖክ ዘመን የተቆለፉ አጋንንት አሉ፣ የታሰሩ ይወጣሉ ይላል። ሲወጡ ይላል ጢሱ ይላል ፀሐይን እስኪያጨልም ድረስ ነው። እና ፊታቸውን ሁሉ ይገልጣል፣ ጅራታቸው እባብ ይመስላል ይላል፣ ራስ አላቸው ይላል፣ እንደ ጊንጥ ይናደፋሉ ይላል። 5 ወር ምድር ላይ ይቆያሉ። በዛ በሚቆዩበት 5 ወር ሰው ሞትን ይመኛል፣ ግን ሞት የለም ይላል። ሞት ራሱ ይቆለፋል። በጣም አስፈሪ ነገር አለ። እንደገና ኤፍራጥስ ወንዝ የታሰሩ 4 መላእክት ይፈታሉ። ትልልቅ ሊቃነ አጋንንት ናቸው። የምድርን 1/3 ሰው ይገላሉ ይላል። ይሄ ነው አስፈሪ ነገር። እግዚአብሔር ወደዛ ዘመንስ ሳያድርሰን ነው የሚባለው። ገና ማናየው ዓለም ማታስተናግደው ጉድ የለም። ገና ማህተሞቹ አልተከፈቱም። ገና አልተከፈቱም። መላእክቱ መለከት ነፍተው ስራ ጀመሩ ብዬ አላስብም። ግን ገና ጊዜያችን እየፈጠነ ስለሆነ በእድሜያችን ሊከፈት ይችላል ብዬ አስባለሁ። ከሰማይም ታላቅ ምልክት ይሆናል ይላል። እዛው ቀጥሎ ጌታ እስቲ ከሰማይም በሉ እስቲ ታላቅ ምልክት ይሆናል። እኔ እንግዲህ ያው በስነ ፈለክ ውስጥ ያለው ሰው ነኝ። በሰማይ ብዙ ነገር አለ። ፀሐይ፣ ጨረቃ፣ ከዋክብት፣ አለታማ አስትሮይዶች አሉ፣ ጅራታማ ከዋክብት፣ ኮሜቶች አሉ፣ ትራንስ ኔፕቱኒያን ኦብጀክትስ አሉ። ምን የሌለ አለ? ሰማዩ ብዙ ነገር ነው። አሁን ትልቁ ምልክት አድርጎ ሉቃስ ላይ የነገረው በፀሐይ ላይ የሚደረግ ምልክት ነው። ጨረቃውን እዛ ጋር ትታየኛለች። እዛ ጋር ጨረቃ ምልክት፣ ከዋክብት ላይ ምልክት። ምልክቱን ልንገራችሁና ላብቃ። ከ7 ዓመት በኋላ ምድርን አልፏት የሚሄድ ትልቅ አለት አለ። ያ አለት አስትሮይድ ይባላል። እግዚአብሔር ጊዜው በሰላም የሚያድርሰን እንጂ በሕይወት ሳለ ካለን እናየዋለን። በጣም ግዙፍ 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 አለቶች ይሄዳሉ በሰማይ ላይ። በማርስ እና በጁፒተር መካከል አስትሮይድ ቤልት አለ። እዛ ውስጥ በብዙ ሚሊዮን የሚቆጠሩ አለቶች ናቸው። መቼም እግዚአብሔር ስራ ድንቅ ነው። እነዛም የሚወድቁበት ጊዜ አለ። ሳይንሱ ሳይሆን ያለው መጽሐፍ ቅዱሱ ነው። በዮሐንስ ራእይ ምዕራፍ 8 እንዲህ ይላል ቁጥር 10 ላይ 3ኛውን መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ ይላል። ከምን ወደቀ? አስትሮይድ ማለት ኮከብ፣ አስቴር ማለት እኮ ኮከብ ማለት። ወደቀ በወንዞችና በውሃ ምንጮች ሲሶ ላይ ወደቀ። የኮከቡም ስም ሬቶ ይባላል። የውሃውም ሲሶ መራራ ሆነ። መራራም ስለተደረገ በውሃው ጠንቅ ብዙ ሰዎች ሞቱ ይላል። ስለዚህ ሚወድቃለ ማለት ሚወድቃለ። እና ሲሶ እንደውም ከ7 ዓመት በኋላ አይወድቅም ነው የሚለው ሳይንሱ። ምክንያቱም መሬት ላይ የመውደቅ እድሉ ወደ ሰማይም ወደ ምድርም የመውደቅ እድሉ 2% ነው ይላል። ስንት ፐርሰንት ነው? መሬት ስበት አላት። እግዚአብሔር ያሳያችሁ። መሬታችን ከሳበችው ቢወድቅ ማለት ትልቅ ስቴዲዮም ያህላል። 1000 ኒኩለር ቦምብ ፈነዳ ማለት ነው እሱ ወደቀ ማለት። የዛሬ 7 ዓመት ነው። ግን ሳይንሱ አይወድቅም፣ የመውደቅ እድሉ እስካሁን ትራክ ይደረጋል ማየት ይቻላል። የዛሬ 7 ዓመት ግን አፍሪካን ሲያልፋት ልክ እንደ ፀሐዩ ግርዶሽ እናየዋለን። ወደ ሚያዝያ አካባቢ ነው የሚያልፈው። እሱ ወደፊት የሚታይ ነው። ለማንኛውም እሱን እንተወና መጽሐፍ ቅዱሱ ግን ምን አለ? ሬቶ ይወድቃል ይላል እና ውሃን ይመርዛል ይላል። ብልሽታው መርከቦችን ያጠፋል። መርዝ ነው ማለት ነው። ተመልከቱ፣ ይሄ ይወድቃል ይላል። ቀጠለና እንደው 4ኛውን መልአክ ነፋ፣ የፀሐይ ሲሶ እና የጨረቃ ሲሶ የከዋክብትም ሲሶ ተመታ። የእነዚህ ሲሶ የጨልም ዘንድ የቀንም ሲሶ እንዳያበራ እንዲሁም የሌሊቱ። አሁን ምን ማለት ነው? 1/3 ይነሳል፣ ጊዜ ያጥራል ማለት ነው። እኔ አሁን ጊዜ እያጠረብኝ ነው። እኔ ብቻ ነው ወይስ እናንተም ናቸው? ቶሎ መሻል ይነጋል አይደለ? ይቀንሳል ማለት ነው። ሰው 24 ሰዓት ይቆጥራል፣ ግን 24 አይደለም። ከመዓልት 4 ሰዓት ከሌሊት 4 ሰዓት 8 ሰዓት ቢያንስ ሲሶ ተነሳ እንደማለት ነው።
በዚሁ ላይ ደግሞ የፀሐይ ሲሶ ተቀነሰ ማለት ቅዝቃዜ ተፈጠረ የበረዶ ዘመን መጣ ማለት ነው። ይሄ ገና አልተከሰተ ገና ይሄ ሁሉ ይጠብቃል ምድር ላይ። እንደው ሉቃስ 21:25 ላይ ጌታ እንዲህ አለ በፀሐይና በጨረቃ በከዋክብት ምልክት ይሆናል። ፀሐይ ላይ ምልክት ይኖራል፣ ጨረቃ ላይ፣ ከዋክብት ላይ እሱን አልገባበትም። በምድር ላይም አህዛብ ከባህሩና ከሞገዱ ድምጽ የተነሳ ያመነቱ ይጨነቃሉ። ሰዎችም ይላል ከፍርሃትና በአለም የሚመጣበትን ከመጠበቅ የተነሳ ይደክማሉ አለ። አቤት ነገ ደግሞ ምን ይመጣ ይሆን ከሰማይ እንደ አይነት ጭንቀት የሚመጣበት ዘመን አለ። እግዚአብሔር ይጠብቀን። እኛ ምን ነው እኛ ምን አገኘን? ኧረ እንደኛ ተንደላቆም ይኖራልን? ገና ይሄ ምድር ታስተናግዳለች። ይሄ እኮ ገና ሐሳዊ መሲህ ሳይመጣ ይሆን ነው። ሲመጣ ደግሞ ያለው ነገር እግዚአብሔር ያሳያችሁ ገና ነው። የሰማያትም ኃይላት ይናወጣሉ አለ። ሼክም ያደርግበታል ይሄን ምታዩ ተዋው። ስለዚህ ይሄንን ተናገረ። ራይ 6:12 ላይ እንዲህ ይላል ስድስተኛውም ማህተም በፈታ ጊዜ አየው ታላቅ የምድር መናወጥ ሆነ ፀሐይም እንደ ማቅ ጠጉር ጥቁር ሆነ ይላል። ፀሐይ ጠቁራ ባለፈው የፀሐይ ግርዶሽ ላሊበላ ላይ ታውቃላችሁ ሁላችንም ቀኑንም ሰዓቱንም ለክተን ስናሳይ የነበረበት ጊዜ ነበር። ያ አይደለም ግርዶሽ ተራ ግርዶሽ አይደለም እንደ ማቅ ጠጉር ጥቁር ሆነ ጨረቃም በመላው እንደ ደም ሆነ በለስም በብርቱ ነፋስ ተናውጣ ቃሪያዋን ፍሬ እንደምትጥል የሰማይ ከዋክብትም ወደ ምድር ወደቁ ይላል ተመልከቱ። ስለዚህ እነዚህ ሁሉ የሚወድቁበት ጊዜ አለ። ገና ነው ገና ነው። ይሄ ሁሉ ገና ሳይሆን ዓለም ልታልፍ ነው ማለት ውሸት ነው። ገና ነው። ኒኩለርም ቢተኮስም ምንም ቢሆን ይሄ ሁሉ ከመፈጸም ሳይፈጸም ምድራችን አታልፍም። የሰማችሁኝ ነው። የመጨረሻ ጥቅስ ዕዝራ 12 ምዕራፍ 3 ከቁጥር 1 እስከ 12 ዕዝራ ስለመጨረሻው ዘመን ተገልጦለት በሰማይ ስላለው ምልክት ምን አለ? ፀሐይም በድንገት በሌሊት ያበራል። አ? ፀሐይ በምን ያበራል? እስቲ ንገሩኝ ፀሐይ በምን ያበራል? እንዴት ነው ጉዱ? ፀሐይ እንዴት ሌሊት ሊያበራ ይችላል? አናውቅ። ጨረቃም በድንገት በቀን ያበራል። በቀን ያበራል። ከእንጨቶችም ደም ይፈሳል። ድንጋይም ትጮዋለች ህዝቡም ይታወቃሉ ከዋክብትም ይረግፋሉ በማለት ዕዝራ ስለመጨረሻው ዘመን ተናገረ። ስለዚህ ጌታችን በዛሬው ዕለት በደብረ ዘይት ብዙ ምልክቶችን ነው ሌላውን እናንተ አንቁ ለመከራ ሳልፈው ይሰጧቸዋል አለ። ሐሰተኞች ነቢያት ይነሳሉ አለ። ፍቅር ይቀዘቅዛል አለ። ወይ ሰበክ ዝ ወንጌለ መንግስት ውስተ ኩስሙ ሁሉ አጽናፈ አለ። በዓለም ሁሉ ዳርቻ ወንጌል ይሰበካል አለ። የጥፋት ርኩሰት በተቀደሰችው ቦታ ይቆማል አለ። ዓለም ከተፈጠረ ጀምሮ ያልሆነ መከራ ይሆናል አለ። ሐሰተኞች ክርስቶሶች ምትሃተኞች ይነሳሉ አለ። ከዚያች ወራት መከራ በኋላ ፀሐይን ይጸልም ፀሐይ ይጨልማል ጨረቃም ብርሃኗን አትሰጥም ከዋክብትም ከብርሃናቸው ይራቆታሉ ያልፋሉ። ያን ጊዜ አለ የሰው ልጅ በብዙ ክብርና በሰማይ ደመና ሲመጣ ይውታል አለ። ጌታችን አምላካችን ንጉሳችን ህይወታችን ብርሃናችን ፀሐያችን ተስፋችን አባታችን ኢየሱስ ክርስቶስ እልፍ አእላፋት መላእክትን አስከትሎ ሰማይ በመብረቅ እየታረሰ የተሰቀለበትን መስቀል የተቸነከረበትን ጭንካር ሐሞት የጠጣበትን ሰፍነግ አሲሶ ንጉሠ ነገሥት ኢየሱስ ክርስቶስ ይመጣል። ደስ ይበላችሁ። ክርስቶስ ይመጣል። አመስግኑት። ይመጣል ይመጣል። የብርሃን ዙፋን ይዘረጋል ይቀመጣል። ሙታን ይነሳሉ። ሚካኤል መለከት ይነፋል። የመጀመሪያው መለከት ሲነፋ ጭንቅላታችን ካለበት ቦታ ላይ ከአቤል ጀምሮ የሞቱት ሁሉ ይሰበሰባል። የኔም ያንተም ያንቺም የሁላችንም። ሁለተኛው መለከት ሲነፋ አጥንትና ስጋ ያለ መንቀሳቀስ ትኩስ በእና አስከሬን ይሆናል። ወበሳልስ ንፋሐተ ቀር ይትነሱ ሙታን ከመቅጽበተ አይን። ሶስተኛው መለከት ሲነፋ ሙታን እንደ አይን ጥቅሻ ፈጥነው ይነሳሉ። ጻድቃን ብርሃን ለብሰው ብርሃን ተጎናጽፈው ባለቤቱ ክርስቶስን መስለው ሲነሱ ሀጣን ከፍተው ከርፍተው ዲያብሎስን መስለው ትንሣኤ ዘለሐሳር የውርደት ትንሣኤ ይነሳሉ። የክብር ትንሣኤ መድኃኔዓለም ያድለን። አለቀ። እንኳን እኛ ቀርቶ በእናታቸው ማኅፀን በውርጃ የፈሰሱት ሕፃናት እንኳን ይነሳሉ። ሁሉም ክርስቶስ ፊት ይቆማል። ወንዶች በአቅመ አዳም የሰላሳ ዓመት ጎልማሳ ሆነን አርጅተው የሞቱት ታድሰው በሕፃንነታቸው የሞቱት ጎልምሰው
ሴቶች በሔዋን መጠን የ15 ዓመት ብላቴና ሆነው ይነሳሉ። ሁሉም በክርስቶስ ፊት ይቆማል። የሰማችሁኝ ነው? እናንተ አባቴ ቡሩካን ዓለም ሳይፈጠር ያዘጋጀውላችሁን መንግስት የኖራሱ ብሎ ቅዱሳንን በመንግስተ ሰማያት መድኃኔዓለም ክርስቶስ ያከብራቸዋል። ፀሐይ የለም፣ ጨረቃ የለም፣ ብርሃኗ ኢየሱስ ክርስቶስ በሆነ ዓለም እስከ በሌለው ፍጻሜ እንኖራለን። ቸሩ መድኃኔዓለም በእውነት ትንሣኤ ዘለክብር አስነስቶ የመንግስቱ ወራሾች የስሙ ቀዳሾች ያድርገን። ሀጣን ከኔ ወግዱ ብሎ ወደ ዘላለም ስቃይ ወደ ዘላለም እሳት ያሰናብታቸዋል። እድል ፈንታቸው ጽዋ ተርታቸው እስከ በሌለው ፍጻሜ ከዲያብሎስ ጋር መቃጠል ይሆናል። እግዚአብሔር ይሰውራል። ስለዚህ በእውነት ደብረ ዘይትን ስናስብ በጣም ብዙ ምስጢር እናስባለን። ብዙ ባስተምራችሁ ደስ ይለኝ ነበረ፣ ነገር ግን ሰዓቱ ስለሄደ ከዚህ በኋላ በእውነት ብዙ መቆየት የለብንም። ሰላም እግዚአብሔር ከሁላችን ጋር ይሆን። ያስተማረን የመከረን የአባቶቻችን አምላክ በደብረ ዘይት ምስጢረ ምጽአትን የገለጠ ዓለምን ለማሳለፍ የሚመጣው ከድንግል ማርያም የተወለደው በእግዚአብሔርነት በአምላክነት በፈጣሪነት በመንግስት በአገዛዝ በስልጣን በእበይ በክብር በኃይል በክሂል ከአብ ከመንፈስ ቅዱስ ጋር አንድነት ገንዘቡ የሆነ ተቀዳሚ ተከታይ የሌለው የአብ የባህሪ ልጅ አልፋና ኦሜጋ ንጉሳችን፣ ሕይወታችን፣ ፀሐያችን፣ ብርሃናችን፣ እረኛችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ለክቡር መምህራችን ለመጋቢ ሐዲስ ዶክተር ሮዳስ ታደሰ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። እልል ብላችሁ እስቲ እግዚአብሔርን አመስግኑላቸው። ማንም እንዳያስታችሁ ተጠንቀቁ በሚል ርዕስ ተነስተው ከእኛ ሕይወት ጋር አዛምደው እንዳንደነግጥ በስርዓት የሚሆነውን ነገር ሰፋ ባለ ምስጢር አስተምረውናል። መምህራችን ዘመናቸውን የተቀደሰ የተባረከ ዘመን ያደርግልን። እንግዲህ መልእክት ነግሬያችሁ አንድ ዝማሬ ብቻ ዘምረን እንሄዳለን ማለት ነው። የሚገርም መልእክት ነው የምነግራችሁ። ወለተ ሰንበት እባላለሁ። ረቡዕ ፍርድ ቤት ቀርቤ ነበር። አምላኬ መድኃኒቴ መድኃኔዓለም ኢየሱስ ክርስቶስ ሆይ ደብረ ዘይትን በነፃ ወጥቼ በቤት መጥቼ ምስክርነት ልናገር በዓለ ደብረ ዘይትን ካንተ ጋር ልዋል ብዬ ለመንኩት። ምንም ይዤውለት አልመጣውም። ለምስክርነት ግን ረቡዕ ፍርድ ቤት ቀርቤ ነፃ ነሽ ተብዬ እነሆ ደብረ ዘይትን ከእናንተ ጋር ትምህርቱን እየሰማው አሳለፍኩኝ። ልሏቸው መድኃኔዓለምን አመስግኖልኝ። ሌላው የቄስ ሊቃ ይላፍ አብርሃም ቸሩንሳ ልጆች ነን። 2000 ብር ከአጸደ ማርያም ፍቅርተ ስላሴ 2000 ብር አስራታችን አስገብተናል። እልል ብላችሁ መድኃኔዓለምን አመስግኑልን ብለዋል። ሌላው የደብሩ ሰንበት ትምህርት ቤት ስልጠና በገና አዘጋጅተናል። ሁላችሁም እየመጣችሁ በበገና እግዚአብሔርን እንድታመሰግኑ ጥሪያችን በቤተ ክርስቲያን ስም አስተላልፈዋል። ለበለጠ መረጃ በ0932 09 0962 ላይ ደውላችሁ አናግሩን ብለዋል። 0932 09 0962። ሌላው እንግዲህ በዚህ ደብር በክቡር አባታችን እንዲሁም በአስተዳደር ቤቱ መልካም ፈቃድ በካህናት አባቶቻችን መንፋ ቀዳም ፕሮግራም ተዘጋጅቶ የንስሐ ልጆች ጥሪ ትምህርት እንዲሁ እንዳሁኑ የበለጠ ትምህርት አሁን መምጣት የማይችሉ እናቶች ከቀኑ 8:30 እስከ 10:30 ተገኝተው ፕሮግራም አለ። መምህራነ ወንጌል በሰፊው ያስተምራሉና ሁላችሁም በዛ ፕሮግራም እንድትገኙ። ዛሬ 18 ነው። የሊቀ መዘምራን ኤርሚያስ ሸቱ፣ የቄስ አይምሮ ደምሴ፣ የመላከ ሰላም ጥላሁን ገላው፣ የአባ ጽጌ ታዲዮስ፣ የቄስ ኃይለየሱስ ምረቱ፣ የመላከ ፀሐይ ወልደ ጊዮርጊስ አበባው፣ የመጋቤ ካህናት መንግስቱ ታደሰ፣ የሊቅ ጓን በሪሁን አበበ፣ የቄስ ግንዱ ጓዴ በሊቀ አይላ ፋሲል ታደሰ የሚመራ ዛሬ ከቀኑ 8:30 የንስሐ ልጆች ፕሮግራም ትምህርተ ወንጌል አለ። እንድትገኙ ጥሪያችን እናስተላልፋለን። የዛሬ ሳምንት ማለት ነው የሊቀ ማእምራን መምህር መሰረት ድንቁ፣ የአባ ተክለወልድ አልታየ፣
የመላከ ጻይ ጌታ ሰው ዘውዱ የመላከ ታወር ምስጋናው ኃይለ ማርያም የቀን ጌታ አፍሬው መኩሪያ የመላከ ምረት ካሳዱቤ የቀጸገየ መቆያ የቄስ ተመስገን አለኔ የቄስ ስንታየው የመላከ በስራት ስንታየው የግዛው ልጆች በመጋቢ ሐዲስ ዶክተር ሯስ ታደሰ የሚመራ የዛሬ ሳምንት አለ እሱ መጣጩ ትምርተው እንገሉን እንድትከታተሉ ታርካ ቁጥር በሽተኛ ይዘናል 14980 መኪና ያቆማችሁ አንሶልን ለባካችሁ ይላል 14980 ከዚህ በመቀጠል እንግዲህ በእውነት እቶ በሰላም ተብሎ በክብር አባታችን ተባርከን ነው የምንሄደው አንድ ዝማሬ ወንድማችን ዲያቆን ወልደ ሰንበት አንድ ዝማሬ ብቻ ዘምሮልን አባቶቻችን ተባርከን እንሄዳለን ሰላም እግዚአብሔር ከሁላችን ጋር ይሁን የኔ ዓለም ካሳ ሜሮንና ጣን ከ100 ወር ጋር ለመዳን ያለም እየመጣለው ለልብላቸው አመስግኑልኝ ይላሉ ለልብላቸው አመስግኑላቸው ቀጣ ወደ ዘማሪ ዲያቆን ወልደ ሰረት ወስዳቸዋል በስማ ወልዶን ፍስከቶን ሳዶን ለካሚን አይን ተግዛብየር ካይናት ላይካነ ምስቴር ዲያቆናት እናቶች አባቶች ወንድሞችና እህቶች ወደደንና ባፈቀረን ባንዲያ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ አሜን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከጻይ ሞጫ እስከ ጻይ መጥለቂያ ድረስ የከበረና የተመሰገነ ይሁን ሁላችን አብረን ከመቀመጫችን ብድግ ብለን ትላንትና ካንተ ጋር ዛሬ ደግሞ ከሌላ ሰልችቶኛል አባቴ ሆይ ሁሌ መጓዝ ወደ ኋላ ያለን ወደ ኋላ ምን ጎተተውን ነገር እግዚአብሔር እንዲያስወግደልን ሁላችን አብረን እንዘምራለን ዛሬ ደግሞ ከሌላ ሰልችቶኛል አባቴ ሆይ ሁሌ መሄድ ወደ ኋላ ሁሌ መጓዝ ትላንትናን ካንተ ጋር ዛሬ ደግሞ ከሌላ ሰልችቶኛል አባቴ ሆይ ሁሌ መሄድ ወደ ኋላ ሁሌ መጓዝ ወደ ኋላ ሰዶምን አልተውኩም ወደ ኋላ አይፏት ደግሜ ምንኛ ከንቱ ነው ሳልለወጥ ባለሁበት ቆሜ ይነዳል ከተማ ይቃጠላል በቁጣ እሳት እጄን ይዛውጣ ዞአት ሳልደርስ ዳግመኛ እንዳልሞት ጨዋለች ጫቢሆን በምን
طافتان اطافتن بقالي كدجي اندالتا سلانتنا كانت غازمرو زاري دغمو خليلا سلجتونيال اباتي فوي فولي مهيد ودفالا فولي مقباز ودفالا ديماسين خون يالين تسلونكي آسراياس كرچين سششي أجنتا كباهرو كتلبيت عالچين وفوج لك موتا كدوس قالي بوستي تالي عزقي ينجي يا تلاتي ايشين اكلو ملسين الملس بلقصو بأنبا آسان بربيت فان ودبيت لقبا تلانتنا كانتغا زاري دقمو سلجتونيال اباتي فوي كلي مهيد ودفالا كلي مقباز ودفالا عليك يا جنزبي يا ستي افسبت روتا راسنا جنبوت امشاشنا اتنا كبوتا الموال زرعي ميزون نقرات تشاليو يدروا يدلهو يني قتا زارد كميال من قدلي فاوسيو كند ودي تالي من دنو مريتي راسو لطالي تلانتنا كانت غازمرو زاري دغمو سلجتونيال اباتي فوي كلي مهيد ودفالا كلي مقواز ودفالا
ማለዳ ስነቃ ዘምሪል ሲመስገን ሌላነኝ ቃል ያልሰበረ ያለወጠኝ ጌታዬን ማነ አይወስንም ልቤ ያመንታል ይሸሻል አጥብቆ ዘላለም ላይደላ እስከ መቼ ካንተ ተደብቆ ስንርዳኝ ይበርታ ጉልበቴ ጠላት ጭኑን ይስፋ እቀፍኝ አባቴ እንድወይ ስንርዳኝ ይበርታ ጉልበቴ ኑኒስፋ ከፈን አባቴ ትላንትና ካንተ ዛሬ ደግሞ ከሌላ ሰልችቶኛል ለመሄድ ወደ ኋላ ሁሌ መጓዝ ወደ ኋላ ትላንትና ካንተ ጋር ዛሬ ደግሞ ከሌላ ቶኛል አባቴ ሆይ ሁሌ መሄድ ወደ ኋላ ሁሌ መጓዝ ወደ ኋላ ለዘማሪ ዲያቆን ወልደ ሰንበት ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። ያገልግሎት ዘመኑን ይባርክልን። እንግዲህ መርሃ ግብራችን ጨርሰናል። አንድ መልእክት ብቻ ነው የሚኖረን። ይሁን መልእክታችን መጋቢት 27 ቀን ከ26 በ27 በ28 ልዩ ጉባኤ ተዘጋጅቷል። በዛውም አባታችን መድኃኔዓለም ኢየሱስ ክርስቶስ ሁላችንም ይባርከናል፣ ይቀድሰናል። በዓለ ንግስ አለ፣ ሁላችሁም እንዳትቀሩ። ሌላው ሚያዝያ 9ም እንግዲህ በደብራችን አቡነ እስትንፋሰ ክርስቶስ ይነግሳሉ። ሁላችሁም ላልሰሙትም ማሰመታችሁ መታችሁ እንድትባረኩ እንድትቀደሱ ጥሪያችን እናስተላልፋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ ክቡር አባታችን እወስዳችኋለሁ። ስለነበረን ጊዜና ሰዓት ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁንልን። አምላካችን እግዚአብሔር እስካሁን ድረስ እየጠበቀን በቅዳሴው እየባረከን በመዝሙሩ እየባረከን በትምህርቱ በቃለ እግዚአብሔሩ ደግሞ እያነጸን እስካሁን ድረስ ቆይተናል። የሰማነውን ትምህርት የተማርነውን ነገር ሁሉ እግዚአብሔር አምላክ በልቡናችን ያሳድርብን። መምህራችንንም እግዚአብሔር ቃለ ሕይወት ያሰማልን። መምህራችን ዶክተር ሮዳስ በሚገባ የዕለቱን ትምህርት አስተምረውናል። እንግዲህ ዛሬ ደብረ ዘይት ብለን የምንጠራው ያሉን መምህራችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ
ሊመጣ ሲል የሚታዩት ምልክቶች ቅዱሳን ሐዋርያት ጠይቀውት የሚታዩትን ምልክቶች የተፈጸሙትንና ገና የሚፈጸሙትን በሚገባ ነው ያስተማረን። ስለዚህ እኛ መምራችን እንደነገረ ተጠንቀቁ ነው ያሉ። ብዙ ጥንቃቄ የምናደርግባቸው ነገሮች አሉ። ጥንቃቄ የምናደርገው ደግሞ ለምንድን ነው? አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በመጣ ጊዜ በቀኙ ለመቆም ነው። ኃጥአንን በግራው ጻድቃንን በቀኙ ያቆማል። ያን ጊዜ ለፍርድ ሲመጣ ቤተክርስቲያን ሁሉ ጊዜ መምህራን በሚገባ ተዘጋጅተው የሚያስተምሩን ቃል እግዚአብሔር የሚነግሩን እኛ ሁላችንም የመንግስቱ ወራሾች እንድንሆን የመንግስቱ ዜጋዎች እንድንሆን በቀኝ እንድንቆም ነው። ብዙ ምልክቶች ታይተዋል። የቀረን ነገር የለም። ይሄ የምጥ መጀመሪያ ነው። ገና ዋኖቹን መምራችን አስተምጠውልናል በሚገባ። እግዚአብሔር አምላክ እኛን የሚጠብቀን እንግዲህ ወገኖቼ ራሳችንን ለንስሐ እናዘጋጅ። ወደ ቤተ ክርስቲያን እንመላለስ። በተማርነው ትምህርት ተጠቅመን ደግሞ እግዚአብሔር ወደፊት ያዘጋጀልንን ርስቱን ለመውረስ የተዘጋጀን እንሆን። ቤተ ክርስቲያናችን ይህንን ነውና የምትለው ዛሬ የምታስተላልፈው አምላካችን ክርስቶስ ይመጣል። ሲመጣ ደግሞ ለፍርድ ነው። ፍርዱ ደግሞ በቀኝ መቆምና በግራ መቆም የመጨረሻ ነው። ደግሞ ለእኛ የመጨረሻችን ሕይወታችን ሲያልፍ የሞታችን ቀን ሁልጊዜ ዕለተ ሞታችንን እያሰብን መልካም ሥራ እንድንሰራ ነው ያስተማሩን መምህርን እግዚአብሔር አምላክ ቃለ ሕይወት ያሰማልን። እዚህ የሰበሰበን አምላካችን እግዚአብሔር በደብረ ጽዮን ይሰብስበን። እንዲህ ቃሉን ተሰብስበን እንደሰማን ደግሞ ሁላችንም ሰርተን ለመንግስቱ እንድንበቃ እግዚአብሔር አምላክ ይርዳን። ኃይለ አጋንንትን አድክሞ ጾማችንን በሰላም አስፈጽሞ ለብርሃነ ትንሣኤው ያድርሰን። ሀገራችንንም ሰላም ያደርግልን። ለሕዝቦቿ ሰላምን፣ ፍቅር፣ አንድነትን ያጎናጽፍልን። እግዚአብሔር አምላክ ሁላችንንም ይባርከን። እዚህ ቦታ መምጣት ፈልገው መምጣት ያልቻሉ ወገኖቻችንን እግዚአብሔር በያሉበት ይጠብቅልን። እንዲሁ ደግሞ በደዌ ዳኛ በአልጋ ቁራኛ ተይዘው በህመም የሚሰቃዩ ወገኖቻችንን እሱ ይፈውስልን። በመከራ ያሉትን በልዩ ልዩ ቦታ በጭንቀት ያሉትን ሁሉ እግዚአብሔር አምላክ እሱ ይድረስልን። የተጎዱትን ከቤታቸው የተፈናቀሉትን ወደ ቀያቸው ወደ ቦታቸው መልሰው የሰላም የደስታ ኑሮ እንዲኖሩ አምላካችን እግዚአብሔር ይርዳልን። ሀገራችንንም እግዚአብሔር በቃሽ ብሎ በሰላም እንዲጎበኝልን የእሱ ቅዱስ ፈቃዱ ይሆንልን። እስካሁን ድረስ ዛሬ እንግዲህ እኩለ ጾም ላይ ነን ያለ ነው። ብዙዎቻችሁ ቅዳሴ በማስቀደስ ስማችሁ እየተጠራ አገልግሎቱ በሚገባ እየተከናወነ ነው የቆየው። በእንደዚህ አይነቱ መልኩ እንዲቀጥል በረከት እንድታገኙ እግዚአብሔር ይርዳችሁ። አምላካችን እግዚአብሔር ቀሪውን መዋዕለ ጾም እሱ እንዲባርክልን ለብርሃነ ትንሣኤው እንዲያደርሰን የእሱ ቅዱስ ፈቃዱ እንዲሆን አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። በቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ
አጄ ተባረክሽ ሽማሳ ሽብሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ሰዓቱ ስለሄደ ነው፣ ምህላው ግን ማታ ይደርሳል። ማታ የምትገኙ ሰዎች እንደው ለምህላው መጣችሁ ጸሎቱ እንዳይቋረጥ ታደርሳላችሁ። አሁን ትንሽ ሰዓቱ ስለሄደ የግዞታውን ፕሮግራም ለማታ አድርገናል። ወደ አርነኑ እንሄዳለን። ጠብቃቸው እስከ ዘላለም ድረስ ከፍ ከፍ አድርጋቸው። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው እስከ ዘላለም ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቤዛ የሆናት ቅድስት ቤተ ክርስቲያንን ጠብቃት። በዚች ቅድስት ቤተ ክርስቲያን ተሰብስባችሁ መጥታችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮ ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሊና በድንጋሌ ሥጋ ጥምቅ የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ በሚመጣውም ይጠብቃችሁ ለዘላለሙ አሜን። እግዚኦ መሐረነ ክርስቶስ ሆነ ለአስራ ሁለት ጊዜ እንዲሁም ስለ እናቱ ስለ ድንግል ማርያም ብሎ ይቅር ይለን ዘንድ ወንደስትነ ማርያም ማረነ ክርስቶስ። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ንስሐን የምትቀበል ኃጢአትን በደልን ሁሉ ይቅር የምትል አንተነህና የሁላችንንም ኃጢአት በደል ሁሉ ይቅር በል። ስናውቅ በድፍረት ሳናውቅ በስህተት በማልት በሌሊት የተሰራውን የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ እግዚአብሔር ይባርከነ ለአግብርቲሁ በሰላም ስረይተ ይኩነ እነዘ ተመጠነ ስጋከ አንበኑ ይግላሉት ላይ በረቴ ጸጋነ ሳይነ ወይወተረከነ በአይለ መዝገሉ ለኢየሱስ ክርስቶስ ኪያከ እግዚኦ ናኩት ነሲያነ ጸጋ ዘይ
بسلام. يا فكر بالبيت يا سلام نغو سلاماوي يسوس كريستوس سلامون يستن سلامون يصنالن حياتاچنن بدلاچنن كله يقريبلن بسلام ودي بيتاچنن نغبا زند يردان